تقبل الله منا ومنكم عيد المبارك علينا وعليكم. استقبلوا. تقبل الله منا ومنكم عيد المبارك علينا وعليكم إن شاء الله. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. ودي تكبرات شوية حارين تيوب تكتاتيش بمولو دمي تاوكو كاكناتوش بفيت نقوال لرمضان لاندي شارات متو سلاسة سمنتنيو يا رمضان تقوم عدر سندال تبابال نخلو كاناتو تشالفو جيزيو تشالفو بزاري كندمو لتالاكو عيد عيد الفطر بعل عدرسونا ኢድን ግዲ ነብዩ አለይሂ ሰላቱ ወሰለም ኢድን በጣም አድርገው ከሚያሳልፏቸው ሰዎች መካከል አብዛኛው ጊዜ እሳቸው ኢዳቸውን የሚያሳልፉት የነበረው ከኢቲሞች ጋር ነው። እንዲሁም አባታቸው ያልሞተባቸው ልጆች ነብዩን አለይሂ ሰላቱ ወሰለም ከኢቲሞች ጋር ሲዝናኑ በማየታቸው በጣም ከመደሳታቸው የተነሳ ምን አለኛም አባታችን ሞቶ ከኢቲሞች ጋር እኛም ኢቲም ሆነን በተዝናናን ከሳቸው ጋር የሚሉ ልጆችም በታሪክ ይወሳሉ። ስለዚህ ኢድ ከምንም በላይ ከነዚህ ልጆች ጋር ከመደሰት የበለጠ ትልቅ ነገር የለምና የዛሬው ሁለተኛው ፕሮግራማችን ነው። የመጀመሪያው ፕሮግራማችን በአፍሪካ ቲቪ እና በቢላል ቲዩብ ለ56 ኢቲሞች ልዩ ፕሮግራም ተደርጎ ልዩ የልብስ ፕሮግራም ተደርጎላቸው አብሮን የመሳ ፕሮግራም አዘጋጅተው የተላለፈ ነው። የዛሬው ቀን ደግሞ ከሃሪን ቲዩብ ጋር በመተባበር በእህታችን መኪያ አህመድ አማካኝነት በተለያዩ አረቡ ዓለም ያሉ እህቶቻችን በላኩት 22875 ብር እንዲሁም ከሃሪን ቲዩብ ለእያንዳንዳቸው ታዳጊዎች የኢድ ስጦታ በሚል ቼኮሌቶችን ለእያንዳንዳቸው የ125 ብር ቼኮሌት ለእያንዳንዳቸው ዛሬ ለተሰባሰቡት ለሁለተኛ ዙር የቲሞች ለ30 ልጆች ስጦታ አበርክቶላቸዋል። ያው ልጆች ሃሪን ቲዩብ ኤን ቼኮሌት እንደ ሰጧቹ እንዲያረጋግጡ ሁላችሁም ልጆች ለሃሪን ቲዩብ ኢድ ሙባረክ ብላችሁ ቼኮላችሁን አንስታችሁ አሳያችሁ። ቼኮላችሁ አንስታታ ኢድ ሙባረክ ድምጻችሁ ከፍ አድርጉ እንጂ ኢድ ሙባረክ ኢድ ሙባረክ ኢድ ሙባረክ ኢድ ሙባረክ በቃ በጣም እናመሰግናለን። ሃሪን ቲዩብ ያው ላደረጋችሁት የቼኮሌት ስጦታ በጣም በአላህ ስም እናመሰግናለን። ኢንሻአላህ ከእናንተ ጎን መቆም እናንተም መርዳት እናንተም ማስተዋወቅ የግዳችን ነው። ለኢስላም እየሰራችሁ ያላችሁ ናችሁ። አላህ ጀዛችሁን ይክፈላችሁ። በተለይ ግን በዚህ አጋጣሚ በጣም እናመሰግነው እህታችን መኪያ ወደ 22875 ብር አሰባስባ ዛሬን የምትያቸው ልጆች ማለት ነው መኪያና ጀማዓዎቿ ምታያቸው ልጆች ያው ኖርማል ልብሳቸውን አይደለም እየለበሱ ያሉት ዛሬ የለበሱት የታላቁ ኢድ የ1438ኛ የኢድ ልብሳቸውን ነው ለብሶ ምታዩት። ሴቶቹ ከታከላይ ጀምሮ ከሂጃባቸው አንስቶ እስከ ጫማቸው ድረስ እህታችን መኪያ ዱባይ ያሉ ጅዳ ያሉ ሪያድ ያሉ ኦማን ያሉ ዱባይ አቡዳቢ ያሉ እህቶች ጋር አስተባብራ ከወንድሜ ኑሩ ቱርኪ ጋር አንድ ስራ መስራት አለብን ብለሽ ኢዳቸው እነዚህ 30 ልጆች እንዳይከፋቸው በማድረግሽ አንቺና መሰለቶችሽ በጣም አድርገን እናመሰግናለን። ልብሱ ደግሞ እኛ አይደለም የገዛነው ልጆች የራሳቸውን ፍላጎት ለመጠበቅ ለእናቶቻቸው ገንዘቡን ሰጠናቸው። ቀልባቸው ያረፈበት ልብስ ነው የገዙላቸው። መኪያና መኪያ አህመድና እህቶቻችንን በጣም አድርገን በአላህ ስም እናመሰግናለን። እንግዲህ ኢዱ ኢድ የሚመስለው የዚህ አይነት ስራ ሲሰራ ነው። አንድ ሰው የሚበላውን አግኝቶ የሚለብሰውን አግኝቶ ቤቱን ቢቆልፍ አላህ ይወደውም። ከሰጠን ነገር መስጠትን የመሰለ ነገር ትልቅ ነገር የለምና በርቱበት ጠንክሩበት እንላለን። ውድ የተከበራችሁ የሃሪን ቲዩብ ተከታታዮች እነዚህ የምታያቸው ልጆች 30 አካባቢ ናቸው። እነዚህ 30 ልጆች በእኛ ጋር የሚገናኙ የቲሞች ናቸው። ወደ 56 ያሉ በጣሊበተል ኢልም የተያዙ ቋሚ እርዳታ እየተደረገላቸው ያለው ሲሆን እነዚህ ግምታቸው 30 የሚያክሉ እህቶችና ወንድሞች ወይም ልጆቻቸው ስፖንሰር የላቸው። እነዚህ ልጆች አንድ ነገር ይፈልጋሉ ከናንተ። አንደኛ
የትምርት መማሪያ እንድትከፍሏቸው ሁለተኛ ዩኒፎርሙን እንድትከፍሏቸው ሶስተኛ ደግሞ ለናትየው የ ምግቡን ሰርታ ትምርት ቤት የምትቸኝበትን አንድ አስቤዛ እንድገዙላቸው ይጠይቋቸዋል ይሄን በሚመለከት ኢንሻአላህ ከሃሪን ቲዩብ ጋር በመተባበር ያንድ ልጅ የቲም ዋጋ ምን ይመስላል የሚለውን ኢንሻአላህ እናገናኛቸዋለን ይሄን ፕሮግራም የምትከታተሉ ማንኛውም አካል እኛ የዲን ደላሎች እንጂ ሌላ አይደለንም ለነዚህ የቲሞች 1 ሚሊዮን ብርም ሰጣችሁ 1 ብርም ሰጣችሁ የኛ ስራ እናንተ መገናኘት ነው የነዚህ ልጆች ሙሉ አድራሻ ቢሮአችን ይገኛል እነዚህ ልጆችን ለማስተማር ለማልበስ ለመንከባከብ የምትፈልጉ ቀጥታ ከእናቶቻቸው ጋር በማገናኘት ማሳደግ ትችላላችሁ በእኛም መኩል መብታችሁ ነው በእናቶቻቸው አማካኝነት መብታችሁ ነው በሁሉም አማካኝነት እኛ ኸይር ነገር ለምትሰሩት ነገር ሁሉ የግድ ብሩን ከኛ ጋር ወደኛ ካላመጣችሁ የሚባል ነገር እኛ ማንቀበለው የተጨነቀ ሰው እንጂ ምንቀበለው የቲም ፈልጋለሁ ያለ ሰው የቲም ነውና ምናገናኘው አላህ ካለ ከሁለት ወር በኋላ አዲስ አመት ይገባል አላህ ትደርሳላችሁ ካለን በዚህ አዲስ አመት እነዚህ ምርጥዬ ነገ የዲን ተረካቢዎች ያገር ተረካቢ የሆኑ ምርጥ ልጆች ማሳደጉ ከምንም በላይ ነብዩ አለይሂ ሰላቱ ወሰለም አነ ወካፊሉ ለየቲም ካሃተይን ያሉት እኔና የቲምን የሚንከባከብ ሰው በጀነት ውስጥ ልክ እንደዚህ ነው ያሉትና እነዚህ ልጆች ማሳደግ የነብዩ ጎረቤት ከመሆን የበለጠ ትልቅ ነገር የለምና እነዚህ ልጆችን ተንከባከቡ እኛ ማመላክተናል ለዚህ ለ30 ልጆች ካሁን ጀምሮ ተራባርባችሁ በ2010 የትምርት ዘመን ጀምሮ እንክብካቤ እንደምታደርጉ ተስፋ እናረጋለን ድንገት ለግምት ያክል ከነ ምግባቸው ከነ ልብሳቸው ከነ ትምርታቸው ወደ 22000 ብር አካባቢ ያስፈልጋል አይ ማስተማር ብቻ ነው የምፈልገው መርጠው ጥሩ ትምርት ቤት ይማሩ ካላችሁ ትምርቱን ብቻ ነው እናገዘው ደሞ ካላችሁ ለአንድ የቲም 12000 ብር መላክ ትችላላችሁ ከዚህ ውጪ በእኛ የግድ መትራክ አይደለም ያለባችሁ የናትየውን ስልክ በመስጠት ከናትየው ጋር በመገናኘት በፈለጋችሁት ሁኔታ ይሄንን ትልቅ ኸይር ነገር በሩን እንከፍትላችኋለን ለማንኛውም ወደ ፕሮግራማችን ስንመለስ ለሃሪን ቲዩብና ለተከታታዮች ሁሉ እኔም ልጆችም በአንድ ድምጽ ኢድ ሙባረክ ኢድ ሙባረክ ኢድ ሙባረክ ኢድ ሙባረክ ኢንሻአላህ ልጆች ያው እኔ የምለውን አብረን እንላለን እሺ እ تقبل الله بل استي تقبل الله منا ومنكم عيد المبارك عيد المبارك علينا وعليكم علينا وعليكم تقبل الله تقبل الله منا ومنكم منا ومنكم عيد المبارك عيد المبارك علينا وعليكم استبلوث تقبل الله منا ومنكم عيد المبارك علينا وعلي ان شاء الله እንግዲህ ወደ ተከበራችሁ የሃሪን ቲዩብ ተከታታዮች ከልጆች ኢንሻአላህ የተሰማችሁ እንደስታ ይገልጹላችኋል ከእናቶችም ዱዓ ያረጉላችኋል የነቹሉ ቁልፍ ዱዓ ነውና እናቶችም የተሰማቸውን ዱዓ የተሰማቸውን ስሜት ኢንሻአላህ ይገልጹላችኋል በቀጣይ ወደ ልጆች የተሰማቸውን ደስታ እንገልጻለን ወደ ነይነት ሰላም አለይኩም አረ ጨብጭኝ ወዶለሽ እንዴ አ የኔ ቆንጆ ቆይ በደም ካንቺ ጋር ነው የምንቆየው ማነው ስምሽ መክፊራ ስማ ነገር መክፊራ ማሻአላህ ዛሬ እዚህ ለምን መጣሽ ዛሬ እዚህ ለምን መጣሽ አ እሺ ማነው ልብሱን የገዛልሽ እናቴ አው አላህ ቆይልሽ እናትሽን ማሻአላህ አሁን ለምንድን ነው ልብስ የተገዛልሽ መቼ እንደለብሽው ነው ዛሬ ያ ዛሬ ለኢድ ማሻአላህ ጨብጭቡላ ጎበዝ ዳቺ ጎበዝ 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 ስንተኛ ክፍል ነሽ መክፊራ ስንተኛ ክፍል ነሽ ያ ሶስት ከኔ እኩል ነሽ አንቺ ኛ ትምርት የነ ተማሪ ከነጋ እ ወቀታምባ ማሻአላህ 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 እንግዲህ ለኢድ ዱዓ ታረግልናለሽ እ አው ምን አለሽ ለኢድ ምትበዩ ነገር ምንድነው እስቲ አምጪ እጂ ቶሎ በይ ቶሎ አምጪ ማሻአላህ ቤት ስመጣ ነው መስጪኝ አሁን ሰጪኛለሽ ቤት ስመጣ ማሻአላህ
ጎበዝ መክፊራ በደንብ አጨብጭቡላ መክፊራ ጎበዝ ማሻአላህ ማሻአላህ ማን ሰላም ማን ስም አማር ማሻአላህ አማር ማን ግዝ ልብስ ገዛለ ዛሬ እናቴ እናቴ ነው ገዛችል ማሻአላህ ማሻአላህ ለምን መጣ ዛሬ እዚ ኢድ ልታከብር ነው የመጣው ማሻአላህ ኢድ ምን ተገዛለ ምን ተገዛለ ሌላስ ምን ተገዛለ ሌላ ሱሪ ሌላስ ጃኬት ሌላስ ሚበላ ምን ማለት ተገዛለ ተገዛለ ምን ተገዛለ እናንተ ያሰጣችሁ እሺ እኛ የሰጠናው ቸኮሌት ሌላስ ሌላ ካራሜላ ማሻአላ ጨብጭቡለት ጎበዝ ምን ሽዳት ይችላል እንዴ አላፈስክም ቁርአንስ አፍጃን እስቲ በላት እስቲ ቁርአን አሊፍ በላታው በላት አሊፍ ባ እሺ ታ ጂም ሃ ሃ ዳል ካፍ ላሚም ዋ ሐምዛ ያ ወሰላም ለመሊፍ ሐምዛ ያ ወሰላም አገራችን ሰላም አልክ ጎበዝ ጨብጭውለት ጎበዝ አሚ ሰዎች ከሚቆጥሩት ብር የበለጠ ከሚተኙበት ፎቅ የበለጠ ከነዚህ ልጆች ጋር መደሰትን የመሰለ ትልቅ ነገር የለምና በጣም በፍቅር ነው ከነዚህ ልጆች ጋር ኢዳችንን እናከብረው ይከተላል ማን ነው ስምሽ ሳዳ ሰይድ ስንት ያክፍል ነሽ አራት ማን ገዛልሽ ዛሬ ልብሱን እናትሽ ማን ሰጣት ገንዘቡ እናንተ እኛ ነን የሰጠነው ማሻአላ ለምን መጣሽ ዛሬ ታደዚ ኢድ ልታከብሪ ማሻአላ ታዲያ ለኢድ እንዴት ነው ትንሽ የሚበላ ነገር አገኘሽ አገኘቻለሁ ምንድን ነው የቀረው ምን እንዴ እንባይ ቀረለ አይደል እንግዲህ ያው እንባው እንዲመጣ ዱአ ታረጋለሽ በጉን ያምጣልን አሚን ያምጣልና ማወራረጃው ቸኮሌቱ አለ በጉን የቀረው ታዲያ ማን ነው ስምሽ አርሽኝ ይቀርታ ሳዳ ለነዚህ ልብስ ለገዙልን በተለያየ አረብ ዓለም የሚገኙ ከታችን መካ አህመድ ጋር የሚገናኙ የቶች ናቸውና ዱአ ታረጋላችሁልሽ አዎ እስቲ አርግላችሁ እኔ ቆንጆ አላህ ይጨምርላችሁ አሚን በረከውን አሚን ቆም በይት ያብሽሪ አሚን አሁን እነዚህ ልጆች የኢም ፕሮግራም ተከታተሉ በተለይ የሃሩን ቲዩብ ተከታታዮች በሙሉ ያው አንዳንድ ጊዜ በሚገኝ እርዳታ እንጂ ቋሚ ነገር ስለሌላቸው በተለይ ለ2010 ትምርት ቤት መቀየር የሚፈልጉ አሉ የዩኒፎርም ይፈልጋሉ ለወራ ያስበዛቸው ለአንዳንድ ነገር የሚፈልጉ ነገር ስላለ እነዚህ ልጆች ስፖንሰር ለማድረግ የምትፈልጉ የስልክ ቁጥራችን በሃሩን ቲዩብ ታገኛላችሁ በዛ ማካይነት ኢንሻአላህ እነዚህ ልጆችን የቻልነውን ያክል እንድትረዷቸው አደራ ያያልን አንድ የቲም ማሳደግ የሁላችንም አማና ስላለ ሁላችሁም አማናችሁን እንድትወጡ ለማለት ነው በድጋሚ ኢድ ሙባረክ ተቀበለ አላህ ሚና ومنكم وسهل الأعمال يالن نجر يتبابراچو توچ በተለይ መካና መካ አህመድ እና ጓደኞቿ በተለይ ዓለም ላይ ያላችሁት ያው ገንዘባችሁን እንዲ ለናሳ የፈለግነው በጣም አስደንጋጭ ብዙ ብር ሆኖ ሳይሆን ሰው መቼም ያደረገው ነገር ሲያይ የበለጠ ያስደስቷል ለነገም ትልቅ ደረጃ ለመስራት ያነሳሷል በሚል ነው የሰጣችሁትን ብር ለእናቶቻቸው በመስጠት ልብስ ገዝቶላቸው መጣው እንዲሁም ሃሩን ቲዩብ ለያንዳንዳቸው ለኢዳቸው ደስ እንዲላቸው ቸኮሌት ገዝቶ ሰጥቷቸዋል በቀጣይ የስፖንሰርነቱን ጉዳይ ፈለተና ፈሲል ሙተናፊሱን በማለት ተሽቀዳዳሚዎች ሽቀዳደሙ በማለት እነዚህ ልጆች በድጋሚ ኢድ ሙባረክ ይሏቸዋል ቀጣይ ነገር ስራውን ለእናንተ ሰጠናል በዚሁ ምን ሰነባበታችሁ ከየቲሞች ጋር ኢድን በማሳለፍ ነው ኤም ፕሮግራም እየተከታተላችሁ ያላችሁት የግድ ኢትዮጵያ ውስጥ ያለው የቲሞች ኤ ናቸው ለማለት አይደለም ዓለም ላይ ያለው የቲሞች ሁሉ ተጠያቂዎች ነንና ኤም ፕሮግራም እንደተከታተልን በየአካባቢያችን ዘያሪ የሌላቸው አይናፋር የሆኑ ወደ ሰው ቤት የማይቀርቡ ብዙ ምስኪኖች የቲሞች ስላሉ ከነሱ ጋር ለተወሰነ ሰዓት አብራቾ ምሳቸውን በመብላት ምሳም ከነሱ ጋር በመብላት መልበስ የሚገባቸውን በማልበስ
ማስደሰት በሚገባቸው በማስደሰት ኢዱን ከነዚህ ሰዎች ጋር እንድናሳልፍ አደራ ያያልን በዚህ ሰናባበታቸዋለሁ ልጆች በድጋሚ ኢድ ሙባረክ በሏቸው በዚህ እንሰባበታቸው እጃችሁን ማሳይታችሁ ኢድ ሙባረክ በሏቸው ይሄን ፕሮግራም ይከታተሉ ድገሙላቸው አንድ ድገሙ ኢንሻአላህ እኛም በዚህ እንግዲህ እንሰናባበታለን መልካም የኢድል ሙባረክ በዓል እንዲሆንላችሁ ለመላው ለኢትዮጵያ ሙስሊም እንመኛለን በተለይ ለሐሪዩን ቲዩብና ለመካያና አቶቻችን ለጣሊበል ኢልም አባላቶች ሁሉ ትልቅ ቦታን ያላችሁ ትልቅ ቦታ አላህ ይስጣችሁ ደረጃችሁን ከፍ ያርግላችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ዒድ ሙባረክ ዒድ ሙባረክ ሪምን ገኘው የኢደል ፍጥርን በዓል በማክበር ላይ ያለ ነው ከአይታሞች ጋር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የቲሞችን ያከብሩ ነበር hatta እስከሚቀኑ ድረስ አባታቸው ያልሞተባቸው ልጆች እስከሚቀኑ ድረስ ይህ የምናያቸው አይታሞች ወንድሜ ኑሩ ዘላሁ ኸይር ሰብስባቸው የሚገኙ ቲሞች ናቸው በነዚህ የቲሞች ላይ አብረን ለማዘጋጀት ስንስ በጥሪ በክብር እንግዳ ተጠራ ደስተኛ የሆንኩት እንዳጋጣሚ የደረሰኝ ልጆች አጠገቤ ቁጭ አሉት ወንድሜ ግንባሩን ስነካው ስሙን ስጠይቀው ዩሱፍ አለኝ ሰይድና ዩሱፍን አስታወሰኝ ሰይድና ዩሱፍ አለይሂ ሰላቱ ወሰላም እንደምናቃቸው አላህ ሱብሓነሁ ወተዓላ ከብዙ መከራና ከአደጋ ፈላህና ነጃ ያወጣቸውና በኋላም ዓለምን እንዲያስተዳድሩ ያደረጋቸው ናቸው እዚህ ጋር ደግሞ አጠገቤ የተቀመጠው ሰላሐዲን አዩቢን ያስታወሰኝ ስሙ ሰላሐዲን ይባላል ሰላሐዲን አዩቢ እንደምናቀው بيت المقدس حررها فتحها عمر وحررها صلاح الدين الايوبي ومن لها الان سلازي يعني انه يستوسي وندمي امير نو امير الله امير الله يرجن انذي تلك يهونو ان شاء الله لودي فيتو ملكام يسرو سموچ انديميونينا ليلوچن سماچو من لمتكس غزي سلالنجي كلاچونم الله سبحانه وتعالى يطبقاچو عيد مبارك كل عام وانتم بخير الله ملكام بعل الله يرجلن السلام عليكم ورحمة الله وبركاته بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم زاري عندي شيء عرات متو على أساس من تنيا يعيد الفطر ليو بونا خنيتا ببركة الدرش نجنيال زاريو ليو نديون برنامج يتبع برونة توتشين بتلي بتلي أيو علامات ليالو طالبة العلم عبالة توتشنا لندن النعكابيو عندو معجروست كأما جمرو سكلبس كلبس جمرو ለያንዳንዳቸው ስጦታ በማድረግ በዚህ በተዋበ ቦታ ላይ ልዩ የሆነ ኢድ ፕሮግራም በማድረጋችሁ በአላህ ስም እናመሰግናለን። ወድ ተመልካቾቻችን ወንድማችን ኡስታዝ አብዱል ፈታ ለየት ባለ መልኩ ምክር እየሰጠ ይመስለኛልኛ የቲም ማለት ዛሬ እዚህ ጋር የተሰበሰቡት 56 ናቸው ማለት ሳይሆን ይሄን ፕሮግራም የሚከታተሉ በተለያየ አካባቢ ላይ የሚገኙ እህቶች ወንድሞቻችን ለካስ ይሄን መስራት ይቻላል ብለው ይሄን ስራ እንዲቀጥሉ ነው። ይሄ ቀን በዚህ መልኩ ካማረና ከተዋበ አባቶቻችን የሚያስታውሱበት ሂደት እየጠበበ ነውና የሚመጣው ሁላችንም አደራ ምንላችሁ ከነዚህ የቲሞች ጋር ከመደሰት ከነዚህ የቲሞች ጋር ከመብላት ከነዚህ የቲሞች ጋር ከመጠጣት ከመጫወት የበለጠ ትልቅ ነገር የለምና ከምንም በላይ ወላሂ አምነንበት በቀልባችን ደስ ብሎ ነው ከነዚህ የቲሞች ጋር የምንደሰተው የምንጫወተው። እንግዲህ በቀጣይ ልዩ በሆነ ፕሮግራማችን በተለያዩ ልጆችን ያዝናናሉ ተመልካቾቻችን ያዝናናሉ የሚለውን ፕሮግራማችን ላይ እስከነገረን ድረስ ላሁን ላለቹ ኢንሻአላህ በዚህ አቆምና ወደ ቀጣይ ፕሮግራም ኢንሻአላህ እገባላችኋለሁ። መልካም ኢድ ኢደል ሙባረክ ተቀበለ አላህ ሚና ወሚንኩም ሰሂለ አማል ሰላሙ አለይኩም ወአለይኩም ሰላም አትሉ እንዴ ማ ያው ቢስሚላህ الرحمن الرحيم ዛሬ የምንገኘው ቁጥር 1 የየቲሞች ፕሮግራም ነው። እሱም በኡስታዝ ኑሩ ቱርኪ የተሰበሰቡ በተለይ በልደታ ክፍለ ከተማ አካባቢ የሚገኙ ችግረኞች ማንንም ሰው የማያያቸው እነዚህ ናቸው። በሌላ በዊንጌትና በኮልፌ ቀራኖች ለሁለተኛ ፕሮግራም አለ። ዛሬ ግን የምንገኘው በኡስታዝ ኑሩ ቱርኪ የሰበሰባቸው የቲሞች ናቸው። እነዚህ የቲሞች የየቲሞች አባት የሆነው ወንድሜ ከብዙ እስር በኋላ አላህ Subhanahu Wa Ta'ala ነጻ አውጥቶት ይሄን ነገር አገናኝቶት ማለት ነው ከእስረኞች ጋር ከየቲሞች ጋር
አላህ ወፈቆት ከነሱ ጋር እድሉን አግኝቶ والله በጣም ለየት ያለ ነገር ነው የተሰማው ምክንያቱም በቀደም እየተነጋገር ነበር ሁለታችን ኢህቲካፍ አንገባም ምክንያቱም የነዚህ የቲሞችና ችግረኞች ማንንም ያያች የሚለውን ፕሮግራም ነው እየሰራ ያለ ነው ሁለተኛው ጓደኞቻችን አላህ ወፈቆቸው ዑምራ ሄደዋል እኛ ደግሞ የኛ ዑምራ ደግሞ እነዚህ ናቸው እኛ ዑምራ እነዚህ ናቸው ምክንያቱም አህደል ኸይሩ ችግረኞችን ደሃዎችን በጊዜ ገንዘቡ ይሰጠንና بنስተካከል ኖሮ ይናፍቀናል ዑምራ መግባት እንችል ነበር ግን ስለማይሟላ አንዳንድ ነገር በጊዜው ስለማይመጡ አልহামዱሊላህ ከነዚህ ጋር ለማሳለፍ አላህ ወፈቆናል አሁንም በድጋሚ ለመላው ሙስሊም ህብረተሰብ አልহামዱሊላህ ረቢል ዓለሚን ኡስታዝ ኑሩ ቱርኪ የኢቲሞች አባት አላህ ሀያቱን አላህ ያቆየውና የኢቲሞችን እየሰበሰበ ከኢቲሞች ጋር ያለቅስ ነበር የኢቲሞችን ይخدم ነበር ቤታ ያቀም ሁሌ የኢቲሞች ጋር ነው የሚውለው ዛሬ ደግሞ በዚህ ኢድ ቀን ከነሱ ጋር አላህ ወፈቆት ከአራትና ከአምስት አመት ስር በኋላ ከነሱ ጋር አገናኝቶት የመጀመሪያውን ኢድ ለማክበር አበቃው ጌታ አልহামዱሊላሂ ረቢል ዓለሚን ነምለው መልካም ይሰራችሁ ሰዎች አላህ ጀዛውን ይክፈላችሁ ነገው መልቂያማ ቀን ሚንባብ ረያን ግቡ ተብለው ጀነት ላይ ጾመኛ ብቻ በሚገባበት በር የምንገባ አላህ ያድርገን ተገባንም በኋላ ከመቀመጫም መቀመጫ ያማረ ቦታ سيد الكونين رحيم الثقلين اشرف الخلق غار كساتو غار يمنقمط الله يادرغن انا وكافي لليتيم كهاتين في الجنه يالوتن الله كنبيي غوربيت يمنقمط الله يارغن لا الله بلن نوداتشو حالن الله يدرساتشو والسلام عليكم ورحمه الله وبركاته الله وبركاته عيد مبارك عيد مبارك عيد مبارك عيد مبارك Thank you.